ሉቃስ ወንጌል ምዕራፍ 22 ቁጥር 39 እስከ 54 ድረስ ያለውን የወንጌል ክፍል አነባለሁ። ወጥቶም እንደ ለማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከነርሱም የድንጋይ ወርወራ የሚያህል ራቀ። ተንበርክኮም አባት ሆይ በትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ ያለ ይጸልይ ነበር። ከሰማይም መጥቶ የሚያበረታ መልአክ ታየ። በፍርሃት ሲጣጣር አጽንቶ ይጸልይ ነበር። ወዙም በመድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ከጸሎትም ተነስተ ወደ ደቀ መዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስተታችሁ ጸልዩ አላችሁ። ገናም ሲናገር ነሆ ሰዎች መጡ። ከ12ቱ አንዱም ይሁዳ የሚባለው ይቀድማቸው ነበር። ሊስመውም ወደ ኢየሱስ ቀረበ። ኢየሱስ ግን ይሁዳ ሆይ በመሳሜ ሰውን ልጅ አሳልፈህ ትሰጣለህን አለው። በዙሪያውም የነበሩት የሚሆነውን ባዩ ጊዜ ጌታ ሆይ በሰይፍ እንምታቸውን አሉት።
ከነርሱም አንዱ የሊቀ ካህናቱን ባሪያ መጥቶ ቀኝ ጆሮውን ቆረጠው። ኢየሱስ ግን መልሶ ይህንስ ፍቀዱ አለ። ጆሮውንም ዳሶ ፈወሰ። ኢየሱስም ወደ እርሱ ለመጡት ለካህናት አለቆችና ለመቅደስ አዛዦች ለሽማግሌዎችም ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጆቻችሁን አልዘረጋችሁብኝም። ይህ ግን ጊዜያችሁና የጨለማው ሥልጣን ነው አላቸው። ይዘውም ወሰዱት፣ ወደ ሊቀ ካህናት ቤትም አገቡት። ጴጥሮስም ርቆ ይከተለው ነበር። Yeah.